የአዳማ ከተማ ዋንጫ የፊታችን ሐሙስ እንደሚጀምር አዘጋጁ አዳማ ከተማ በማህበራዊ ገጹ ባሰፈረው መረጃ አሳወቀ። 6 ክለቦች በሁለት ምድብ እንደሚጫወቱ ትላንትና በወጣው ድልድል ይፋ ሆኗል። በምድብ 1 አዳማ ከተማ ጅማ አባ ጅፋርና ሀዲያ ሆሳዕና ተደልድሏል። በምድብ 2 ፋሲል ከነማ፣ ድሬዳዋ ከተማና ሐዋሳ ከተማ የተደለደሉ ቡድኖች ናቸው። ሐሙስ ጨዋታው ሲጀመር በመክፈቻው 8 ሰዓት ላይ ፋሲል ከሐዋሳ ከተማ፣ 10 ሰዓት ላይ ደግሞ አዳማ ከጅማ አባ ጅፋር ይጫወታሉ። ቀዳሚ አዳማ ከተማ ከሀዲያ ሆሳዕና እንዲሁም ፋሲል ከነማ ከድሬዳዋ ከተማ እንዲጫወቱ መርሃ ግብር ወጥቶላቸዋል። የኢትዮጵያ ፕሪሚየር ሊግ ሻምፒዮኑ መቀለ ሰባ እንደርታ በአዲሱ የውድድር ዓመት ይበልጥ ተጠናክሮ እንደሚቀርብ የቡድኑ አሰልጣኝና ተጫዋቾች ለኢቢሲ ተናገሩ። ባለፈው የውድድር ዓመት በታሪኩ ለመጀመሪያ ጊዜ የሊጉን ዋንጫ ከፍ አድርጎ ማንሳት የቻለው መቀለ ሰባ እንደርታ የቀድሞ የጅማ አባ ጅፋር ተጫዋችና የሊጉ ከፍተኛ ጎል አስቆጣሪ ኦኮኪ አፎላቢን ጨምሮ ኤፍሬም አሻሙ እንዲሁም አዳዲስ ተጫዋቾችን ወደ ቡድኑ በመቀላቀል ዝግጅት እያደረገ መሆኑ ተገልጿል። ወደ 6 ተጫዋች አዲስ ተጫዋች ጆይን አድርገውናል። ከአምናው በተሻለ ሁኔታ እንቀርባለን ብዬ አስባለሁ። ያው ዝግጅት እንኳን የኛ ዝግጅት አይባልም፣ ያው ስላላረፈን ያው ዝግጅት አይባልም። ግን ያው ከነበረን ከተሻለ የተሻለ ተጫዋቾች ጨምረናል። ያው ዋንጫ ስለሌለ ነው። ጠንካራ ፉክክር እንደሚጠብቀን እርግጠኛ ነው። የ2012 ዝግጅታችን በጣም ደስ በሚል መንፈስ ነው የጀመር ነው። ምክንያቱም ከሻምፒዮን የመጣ ነው እና አሪፍ ዝግጅት እያደረግን ነው ለ2012 እና አሪፍ ነው። አዳዲስ ልጆች መጥተዋል። አሪፍ ልጆች መጥተዋል እና ያው ከእነሱ ጋር ለመቀናጀት ትሬኒንጋችን አሪፍ ትሬኒንግ እየሰራ ነው። የወዳጅነት ጌም ለማድረግ ዝግጅት ላይ ነን እና ከ2011 የተሻለ ነገር ለማድረግ በራሴ ሙሉ ዝግጁ ነኝ ማለት ነው። አምና ወልዋሎ ነበርኩ። አሁን ደግሞ 2012 መቀሌ ሰባ እንደርታን ተቀላቅያለሁ። አዎ የሚቀጥለው አመት ባለፈው አመት ጥሩ ጊዜ አሳልፈዋል ጓደኞቼ። ያን ነገር አስቀጥዬ እኔም 2012 ዋንጫውን ዳግመኛ እናመጣለን ብለን ተስፋ እናደርጋለን። የዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር በሚያዘጋጀው ተስፋ በጣለባቸው አትሌቶች ሽልማት ዘርፍ ኢትዮጵያ በሶስት አትሌቶች ተወከለች። የመጨረሻ 5 እጩዎች ይፋ ሲደረጉ በሴቶች ዘርፍ አትሌት ለምለም ኃይሉ መካተት ችላለች። አትሌቷ በዓለም ከዓመት በታች በ1500 ሜትርና በመላ አፍሪካ ጨዋታዎች ሊያስመዘገበችው ውጤት በእጩነት ሊያስመርጣት ችሏል። በወንዶች 5 እጩዎች ዝርዝር ውስጥ ደግሞ የዶሃ የዓለም አትሌቲክስ ሻምፒዮና የብር ሜዳሊያ ባለድሎቹ ሰለሞን ባረጋና ለሜቻ ግርማ ተካተዋል። ሰለሞን በ5000 ሜትር እንዲሁም ለሜቻ እንዲሁ በ3000 ሜትር የመሰናክል የብር ሜዳሊያ ለኢትዮጵያ ማስገኘታቸው የሚታወስ ነው። በ5000 ሜትር ወንዶች የሚፍቀ ጀልቻ ነበር በብር ሜዳሊያ ለኢትዮጵያ ያስገኙ። በዚህ ዘርፍ ሰለሞን ባረጋ ከሌሎች የተሻለ ውጤት ስላለ የማሸነፍን ግምት ሰጥቶታል። ሽልማቱ በፈረንጆቹ ዳር 23 በፈረንሳይ ሞናኮ ይካሄዳል። ሰለሞን የኢቢሲ ስፖርት ሽልማትም የሶስት እጩዎች ዝርዝር ውስጥ መካተቱ የሚታወስ ነው። የዓለም አቀፉ ጸረ አበርታይ ንጥረ ነገሮች ኤጀንሲ በአልቤርቶ ሳላዛር የሰለጠኑ አትሌቶችን ሊመረምር ነው። ኤጀንሲው ከዚህ ውሳኔ ላይ የደረሰው ሳላዛር የዶፒንግ ጥሶ ከተገኘ በኋላ መሆኑ ነው የተዘገበው። በረከት አለባቸው። It's been 4 years since Nike Oregon Project track coach Alberto Salazar first faced serious doping allegations. የ61 ዓመቱ አሜሪካዊ አልቤርቶ ሳላዛር አትሌቲክስን የማሻሻል ዓላማ ባነገበው የናይክ ኦሪገን ፕሮጀክት ብሪታንያዊ የኦሎምፒክና የዓለም ሻምፒዮን ሞፋራን ጨምሮ ሲፈናሰና ኢትዮጵያን የሚፍቀ ጀልቻ ያሰለጥናል። አልቤርቶ ሳላዛር በአሜሪካ ጸረ አበርታች ኤጀንሲ በተደረገበት ምርመራ የዘርፉን ሕግ መተላለፉን ተከትሎ ከአትሌቲክሱ ለአራት ዓመታት የታገደውም በቅርቡ ነበር። ምንም እንኳን እሱ ጉዳዩን በይግባኝ ሞግቷለሁ ቢልም ከአበረታች ንጥረ ነገር ጋር በተገናኘ እየተሰነዘረ ያለው ትችት አትሌቶችን አሳዝኗል በማለት ናይክ የኦሪገን ፕሮጀክቱን ዘግቷል። ቀደም ብሎ የዓለም አቀፍ ኦሎምፒክ ኮሚቴ ፕሬዚዳንት ቶማስ ባህ በፕሮጀክቱ ስር ያሉ አትሌቶች ላይ ምርመራ መካሄድ አለበት ማለታቸውን ተከትሎም ወደ ትግበራ ሊገባ መሆኑን ቢቢሲ ዘግቧል። የዋዳው ፕሬዚዳንት ግሬግ ሪደም የሳላዛር አትሌቶች አሸናፊ ለመሆን ከአበረታሽ ቅመም ጋር ግንኙነት እንዳላቸው መመርመር ይገባቸዋል ብለዋል። ይህ በዶሃ ዓለም ሻምፒዮና ውጤታማ የሆኑትን ኢትዮጵያን የሚፍቀ ጀልቻና የኔዘርላንዷን አትሌት ሲፈናሰን ያካትታል።
Sifan Hassan is the world champion. A brilliant time in brutal conditions. በጉዴሌ ሞፋራ በሰጠው አስተያየት ከናይክ ፕሮጀክት በ2017 በላይም ንጹህነትን ለማረጋገጥ ዝግጁ ነኝ ብሏል። ከሞፋራ በተጨማሪ አሜሪካዊ አትሌት ጋለን ሩፕም የዋዳ መርመራ ይጠብቃል። ዜናዎቻችን እንደቀጠሉ ናቸው። በቀጣ ወደ ውጭ ስፖርታዊ መረጃዎች